ገው ሰሞኑን አደጋ ምሮሮም የተሰማበትን ያንበሳ አውቶቡስ ጉዳይ ነው የምናወራው። ስለ ትራንስፖርት ውጥረትና ችግር አይደለም ለዛሬ ለማንሳት የወደድነው፣ በአስተዳደሩና በሰራተኞች ዘንድ የተነሳ ችግርን ነው ወደናንተ ለማድረስ የፈለግነው። ሰሞኑን ቡሪያችንን የጎበኙ እነዚሁ ሰራተኞች ብዙ ነገሮችን አጫውተውናል። ተቋሙ የሰርቪስ አገልግሎትን እንዲያስተካክልልን በመጠየቃችን የተነሳ ከመካከላችን 32 ሰራተኞች ታስረውብናል ሲሉ ቅሬታ ያቀረቡት የአንበሳ የከተማ አውቶቡስ ሰራተኞች ሲሆኑ፣ ተቋሙ በበኩሉ ሰራተኞችን ያገድኩት የሥራ ማቆም አድማ በማድረጋቸው ነው፣ መስራታቸውን በተመለከተ ግን የፖሊስ እንጂ የኔ እጅ የለበትም ብሏል። አቤል አበበ የሰራተኞቹን ጥያቄና የአንበሳ የከተማ አውቶቡስ የሥራ ኃላፊን ምላሽ አጣምሮ ተከታዩን ዘገባ አሰናድቷል። ወንዶች እኛን እየሸኙ ነው የምንሄደው ወደ ቤታችን። ትኬት ይወሰድብናል ለሊስ ስንሄድ። ሲወሰድ ደግሞ ባሳተሙ አይደለም በሚሸጥበት ዋጋ ነው የሚያስከፍለን። ከስተመር ይማታል። ምንም አይነት እኔ ተደባደቡልኝ አላልኳችሁም ይላል። ምንም አይነት ጥበቃ ለኛ የለም፣ ለመኪናው እንጂ ለሰራተኛ ጥበቃ የሚባል ነገር የለብንም። እና ትልቁ ነገር የኮንትራት ሰራተኛና የሰዓት ማሻሻያ ይደረግልን ነው። ሌላ ምንም አልጠየቅንም። ሰራተኛው ሰርቪስ የለንም። ሰርቪስ አጉል ሰዓት ነው የሚወስደን። የሰው ቤት ተከራይተን ነው የምንኖረው። የሰው ቤት ተከራይተን 5 ሰዓት ላይ 6 ሰዓት ላይ አንኳኩተን መግባት አልቻልንም። የጧቱ በቶሎ ይመጣልናል፣ የማታው ግን ከምሽቱ 5 ሰዓት እየመጣ ለዱርዬና ለጅብ ተጋልጠናል፣ ይሄ ይስተካከልልን የሚል አንድ ሁለት ቃል ተናገርን። በዚያ ውጡ ውጡ በሚለው ርብሻ ሲነሳ እኛም የህብረተሰቡን ችግር ገጥሟል ብለን በማሰብ ጥያቄዎቻችን ወደ ጎን ተሰን ወጥተን ወደ ስራችን ሄደ። ቀደም ሲል ያደመጥነው ባሳለፍነው አርብ መስከረም 9 2012 ዓ.ም የአንበሳ የከተማ አውቶቡስ ሰራተኞች በቢሮአችን በመገኘት ያሰሙትን የቅሬታ ድምጽ ነው። በነሐሴ ወር 27ኛው ቀን ላይ በሸጎሌ ዲፖ፣ በነሐሴ 20 ደግሞ በየካ ዲፖ ላይ በሰራተኞች አማካኝነት የመጡ ጥያቄዎች ተነስተዋል። በጥያቄዎቹ አግባብነት አንበሳ የከተማ አውቶቡስም ሆነ ቅሬታ አቅራቢዎቹ ቢስማሙበትም ተቋሙ ግን ጥያቄዎቹ የቀረቡበት አግባብ ተገቢ አልነበረም ይላል። ይህም በመሆኑ ተግባሩን እንደ ስራ ማቆም አድማ በመውሰድ 34 ሰራተኞችን ከስራ አግጃለሁ ነው ያለው። ወደ ስራ ውጡ፣ በጥያቄያችሁ መሰረት ምላሽ ይሰጣችኋል ተብለው ሲጠየቁ አንዳንዶች ፈቃደኛ ያልሆኑ አሉ። አንዳንዶች ደግሞ ፈቃደኛ ሆነው ሊወጡ ሲሉ እነዛ ፈቃደኛ ያልሆኑት ደግሞ ሲከላከሉም ነበረ እንዳይወጡ። ይሄ ደግሞ በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 3/1996 መሰረት የትራንስፖርት አገልግሎት የሚሰጥ ተቋም ሰራተኞች የስራ ማቆም አድማ ማድረግ አይችሉም፣ የተከለከለ ነው። በወንጀል ህጉም በወንጀል የሚያስጠይቅ ነው። ስለዚህ ይሄን ተላልፎ በመገኘታቸው ይሄንን አድማ የመሩና ያስተባበሩት ተለይተው በማኔጅመንቱ ውሳኔ ከስራ እንዲታገዱ ተደርጓል። ጉዳያቸውም በዲሲፕሊን ኮሚቴ እየተጣራ ነው ያለው። በወንጀል ህጉም ያው ፖሊስ ጉዳዩን እየተከታተለው ያለበት ሂደት ነው ያለው። የመብት ጥያቄያችንን ባቀረብንበት ዕለት ከስራ ሰዓታችን 30 ደቂቃዎች ከመሸረፋቸው ውጪ የስራ ማቆም አድማ ሊያስብል በሚችል መልኩ ያደረግነው ተቃውሞ የለም የሚሉት ደግሞ ቅሬታ አቅራቢ የተቋሙ ሰራተኞች ናቸው። ስራ አስኪያጁ ይመጣል ያናግራቸዋል አለ። አርብ ስራ አስኪያጁ ሰብስቦ አናገረን። ያለውን ሁኔታ በአጠቃላይ እርስዎ ሌላ ነገር ተነግሮት ይሆናል የመጡት። እኛ የጠየቅነው የሰርቪስ ጥያቄ ነው፣ የስራ ማቆም አድማ አይደለም። የስራ ማቆም አድማ እንደዚህ አይደለም። ሁላችንም መኪናችንን ቁልፍ ተቀብለን አስነስተናል። ኦልሬዲ ለስራ ልንወጣ ማለት ነው። ከዛ አርብ ተባለ ተነስተን በሰዓታችን ወጣን። መውጣት በሚገባን ሰዓት ወጣን። ምንም በስራው ላይ እንከን የፈጠርነው የለም። ምንም ያደረግነው ነገር የለም። ድውጡ ሲሉን ስራ አስኪያጁን አቅርቡልን ያልነው ለ30 ደቂቃ ነው ያን ነገር ሌት ያደረግነው። ወዲያው ወደ ስራ ወጥተናል። ከስራ ተመልሰን በሁለተኛው ቀን ግን የእገዳ ደብዳቤ ተለጠፈ። ለ34 ሰው ነው ያገዱት። ከ34ቱ ሰው ደግሞ 2 ሰው ዛሬ ማይነስ አድርገው 31ዱን እስር ቤት ከተዋል። ያ ነገር የመብት ጥያቄ እንጂ ሌላ ነገር አልጠየቅናቸውም። ምንም አይነት ትራክ አልበተንም፣ መሪ ቃል አልተናገሩም። ስራ አስኪያጁን ብቻ አገናኙን ነው ያሉ። ስራ አስኪያጅ አገናኙ ሲባል ሰኞ አሉን። ሰኞ እምቢ ስንል አርብ 8 ሰዓት አሉን። እሺ ብለን ወደ ስራችን ወጣን። ለዚህ ምስክራችን ደግሞ የሰራንበት ትኬተሮች ሪሲቶች አሉ። ስራ ሰርተን የገባንበት ሰዓት እነሱ ስራ አስተጓጎላችሁ አይደለም ያሉ፣ አድማ ሰራችሁ ነው ያሉ። የአንበሳ የከተማ አውቶቡስ የሰው ኃይል አስተዳደር በበኩሉ የመብት ጥያቄን በማንሳት አንድም የታገደ ሰራተኛ የለኝም ባይ ነው። አሁን ሰራተኞቹም ሊታገዱ የቻሉት ችግሮች ስላቀረቡ አይደለም፣
ችግሮችን ማቅረባቸው ትክክል ነው። የቀረቡትንም ችግሮች ተቋሙ የሚቀበላቸው ናቸው አብዛኛዎቹ። ግን ችግሮችን ትራንስፖርት አገልግሎት አቁሞ ችግር ማቅረብ ተገቢ አይደለም። እነዚህ ሰራተኞች እኮ ጧት ስምሪታቸውን ጨርሰው አገልግሎት ሰጥተው ከሰዓት በኋላ ነፃ ናቸው። ከሰዓት በኋላ መጥተው የፈለጉትን አካል ማነጋገር፣ የፈለጉትን ችግር ማቅረብ ይችላሉ። ህዝብ ግን እዛ ትራንስፖርት እየጠበቀ እኛ አንወጣም ማለት ይሄ ህገ ወጥ ነው። ይሄንን ነው እኛም ያልተቀበልነው። የሰራተኞችን የመብት ጥያቄ ለመመለስ እየሰራው እገኛለሁ ያለው ተቋሙ በዲሲፕሊን ኮሚቴው በኩል ከሚደረግ የማጣራት ሂደት በኋላ የታገዱ ሰራተኞች እጣ ፈንታ ይወሰናል ብሏል። ምሽት የሰርቪስ አገልግሎት ጉዳይም ሰራተኞቹ ያቀረቡት ቅሬታ ትክክል ነው። ይሄን ድርጅቱም ያምንበታል፣ ማኔጅመንቱም ተነጋግሮበታል። ይሄን እንዴት እናስተካክል የሚለውን የተለያዩ አማራጮችን እየሰራ ነው የሚገኘው። አንደኛ የሰርቪስ መኪናዎችን መጨመር፣ ሁለተኛ አሰራሩን በአሰራር መፈታት የሚችሉትን ፓይለት ፕሮጀክት ዘርግቶ እየሰራ ነው ያለው። አሁን የሙከራ ስራዎች እየተሰሩ ነው፣ የተሻሉ ውጤቶች እየተገኙ ነው። እነዛን የሙከራ ስራዎች የማስፋት ስራ እየተሰራ ነው ያለው። ፖሊስ በራሱ መንገድ የሚያጣራውን ነገር በራሱ መንገድ ይቀጥልበታል። እኛም እንደ ተቋም በዲሲፕሊን ኮሚቴ የጀመርነውን የማጣራት ስራ ቀጥለን በማስረጃ የተረጋገጠባቸውን በሕጉ መሰረት አስፈላጊው እርምጃ ይወሰዳል። ከተከሰሱበት የዲሲፕሊን ክስ ነጻ ናቸው የሚል ማስረጃ ከቀረበ ደግሞ ነጻ ይሆናሉ፣ ወደ ስራ ይመለሳሉ። ይህንን ነው። ይሄ አሁን በሂደት እየሰራን ያለነው ጉዳይ ነው። በነገራችን ላይ የታገዱት ሰራተኞች ጉዳይ በዲሲፕሊን ኮሚቴው በመታየት ላይ መሆኑን የሰማን ሲሆን በፖሊስ ቁጥጥር ስር የነበሩት ሰራተኞችም በዋስትና መለቀቃቸውን ሰምተናል።